አመሰግናለሁ ስንታየው። እንግዲህ የዛሬው ቀን ጳጉሜ 2 ነው። በጳጉሜ 2 ደግሞ የሪፎርም ቀን በማለት ሀገራዊ ለውጡ ከመጣ በኋላ በኢትዮጵያ በአጠቃላይ ዘርፎች ላይ የተከናወኑ የሪፎርም ስራዎች ምን ይመስላሉ በሚለው ርዕሰ ጉዳይ ላይ የፓናል ዲስከሽን ተካሂዷል በሚኒስትሮች ደረጃ። እንግዲህ ይህ ፕሮግራም በዋናነት እንግዲህ የጳጉሜ 2 የሪፎርም ቀንን ምክንያት በማድረግ የተከናወነ መርሃ ግብር ነው። እንግዲህ በኢትዮጵያ የተከናወኑ በርካታ የሪፎርም ተግባራት አሉ በብዙ ዘርፍ ማለት ነው። እንግዲህ እዚህ አጠገቤ የገንዘብ ሚኒስትሩ አህመድ ሽዴ እዚህ አጠገቤ ይገኛሉ። ከሳቸው ጋር አጭር ቆይታ እናደርጋለን። ስለተገናኘን እጅግ አድርጌ በጣም አመሰግናለሁ። አመሰግናለሁ። እሺ እንግዲህ በዛሬው ዕለት የሪፎርም ቀን እየተከናወነ ይገኛል። በዚህ ዕለት ደግሞ የሚኒስትሪያል የፓናል ዲስከሽን ተካሂዷል። እንግዲህ እንደዚህ አመቱን ጠብቆ ጳጉሜ ሲመጣ እንደዚህ አይነት ሀገራዊ ጉዳይ ላይ የተሰሩ ስራዎችን ማየቱ መገምገሙ ምን ፋይዳ አለው ሊባል ይችላል። አመሰግናለሁ። እንግዲህ ጳጉሜ ባለፉት አመታት በተለያዩ ርዕሰ ጉዳዮች ላይ ሀገራዊ ተግባቦትን ለመፍጠር እያንዳንዱ ቀን የተለየ ስያሜ ተሰጥቷቸው ውይይቶች ይካሄዳሉ። ይሄ ደግሞ በጣም አስፈላጊ ነው። አንደኛ አስፈላጊ የሆነበት ምክንያት በቀጣይ አዲስ አመት የምንረከብበት ዋዜማ ላይ ነው የምንገኘው። በቀጣይ አመት የምንሰራቸው ስራዎች በደንብ የበለጠ እንድንሰራ፣ የባለፉት አመታት የሰራናቸው ስራዎች ውጤት፣ አሁንም ገና ያላሳካናቸው ጉዳዮች፣ ቀሪ ስራዎችን ስኬቱንም ተግዳሮቱንም በቀጣይ መሰራት ባለባቸው ጉዳዮች ላይም የጋራ መግባባት ለመፍጠር የሚያግዝ ነው። በተለይ አሁን ለምሳሌ ዛሬ በአጠቃላይ በሪፎርም ጉዳዮች ላይ ስንወያይ ነው የቆየን ያለ ነው። አሁንም አንደኛ የኢኮኖሚ ሪፎርም ባለፉት 6 ዓመታት በተከታታይነት በስፋት ሲደረጉ ቆይተዋል። በትምህርት ዘርፍ የተለያዩ ሪፎርሞች ሲደረጉ ቆይተዋል። በፍትህ ዘርፍ እንደዚሁም ሲሰሩ ቆይተዋል። አሁን ደግሞ የሲቪል ሰርቪስ ሪፎርም ስራን ለመስራት ሰፊ የሆነ ቅድመ ዝግጅት ተሰርቶ ነው ያለው። በዲጂታል ኢኮኖሚ ግንባታ በቴክኖሎጂ ረገድ በጣም ሰፊ ስራ የተሰራበት ሁኔታ ነው ያለው። እነዚህ በሙሉ ስራዎች የተሳሰሩ ናቸው። አንዱ ከአንዱ ጋር ተናቦ የሚሰራ ስለሆነ አጠቃላይ ጠቅላላ ኢኮኖሚ እድገትን በማረጋገጥ የህዝብ ተጠቃሚነትን በማረጋገጥ የህዝብን ተሳትፎ የበለጠ ለማሳደግ በጣም ይረዱ ናቸው። አሁን ደግሞ የተሟላ የማክሮ ኢኮኖሚ ማሻሻ ሪፎርም የጀመርንበት ወቅት ላይ ነው የምንገኘው። ስለዚህ እነዚህ አጠቃላይ ሪፎርሞች ባለፉት 6 ዓመታት ምን ውጤት አመጡ፣ የህዝቡን ተጠቃሚነት በማረጋገጥ ረገድ ምን ያህል ስኬት አመጡ፣ ቀሪ ስራዎች እንዴት መሰራት አለባቸው፣ በቀጣይ ምን ያህል ስራ መስራት አለብን የሚለውንም አጠቃላይ ቁርጠኝነት ለመፍጠር ህዝቡም እንዲያውቃቸው ለማድረግ በጣም አስፈላጊ ነው። እነዚህ በሙሉ የሚሰሩ ሪፎርሞች መንግስት ይመራቸዋል፣ ያስተባብራቸዋል እንጂ አጠቃላይ ህዝቡ የሚሳተፍበት፣ የግሉ ዘርፍ የሚሳተፍበት፣ የውጭ ባለሀብቶች የሚሳተፉበት ስለሆነ ዘርፈ ብዙ ተዋናይ ነው ያለው። እስካሁን ድረስ ያሳካናቸው ትላልቆቹ ስራዎች የህዳሴ ግድቡን ጨምሮ የግሪን ሌጋሲን ጨምሮ በኢኮኖሚ ሪፎርም የተሰሩ ስራዎች፣ በግብርና የተሰሩ ስራዎች፣ በቱሪዝም የተሰሩ ስራዎች መንግስት የምርነት ሚና ቢኖረውም ህብረተሰቡ በስፋት ሲሳተፍ ቆይቶበታል። የኢትዮጵያ ባለሀብቶች በጣም ሲሳተፍ ቆይቶበታል። አሁን ደግሞ የምንገባበት ምዕራፍ የኢኮኖሚ እድገታችንን የበለጠ ለማሳደግ የተሟላ ማክሮ ኢኮኖሚ ሪፎርማችንን የበለጠ ተግባራዊነቱን የምንሰራበት አመት ነው የሚሆነው። የአጠቃላይ ሀገራዊ ገቢን ማሳደግ፣ ኢንቨስትመንትን በስፋት የመሳብ፣ የውጭ ምንዛሬ ግኝታችንን በከፍተኛ ደረጃ የማሳደግ፣ የመንግስት ተቋማት የህዝቡን አገልግሎት የበለጠ አሳልጠው እንዲያገለግሉ፣ የፍትህ ተቋማት ለዜጋውም ለኢኮኖሚ እንቅስቃሴም የተሻለ የህግ አገልግሎት እንዲሰጡ የፍትህ አገልግሎት እንዲሰጡ የማድረግ ጉዳይ፣ በትምህርት ዘርፍ ክህሎት ያለው የተማረ ዜጋ በመፍጠር ረገድ ላይ ተጨማሪ ስራ መሰራት እንዳለበት፣ እንዲሁም በአይሲቲ ዘርፍ በዲጂታል ኢኮኖሚ በተለይ አሁን በአርቲፊሻል ኢንቴሊጀንስ ዘመን ላይ ያለ ነው። የቴሌኮም ተቋማችን ኢትዮ ቴሌኮም እንዲሁም ሳፋሪኮም ሌሎችም በአይሲቲ ዘርፍ የሚሰማሩ ኃይሎች የፔመንት ሲስተማቸውን የበለጠ የማሳደግ፣ የቴሌኮም ሰርቪስ ተደራሽነት፣ የዴታ ሰርቪስ ተደራሽነት፣ የኢንተርኔት ሰርቪስ ተደራሽነት የማሳደጉ ጥራ የበለጠ የሚሰራ ይሆናል። በቀጣይ ደግሞ በዋነኛነት አንዱ ሌላው በጣም ትኩረት የሚደረግበት የሲቪል ሰርቪስ ሪፎርም ነው። የሲቪል ሰርቪስ ሪፎርም እጅግ በጣም አስፈላጊ ነው። ህብረተሰቡ በስፋት በተለያየ መልኩ የሚማረርበት ነው። ሁሉም የመንግስት ተቋማት የመንግስት የልማት ድርጅቶችን ጨምሮ ከታች እስከ ላይ አገልጋይ መሆን አለባቸው። ፈጣን አገልግሎት፣ ፍትሐዊ አገልግሎት ለዜጎች ለቢዝነስ ተቋማት መስራት አለባቸው። እነዚህ ሁላ እንግዲህ ሪፎርሞች ተሳስሮ ነው የኢኮኖሚ ብልጽግና የሚረጋገጠው፣ የማህበራዊ ብልጽግና የሚረጋገጠው፣ የፖለቲካ እድገትና የፖለቲካ ብልጽግና የሚረጋገጠው። ይሄ ደግሞ ሁለንተና ብልጽግና ለማረጋገጥ በጣም የሚያግዝ ነው የሚሆነው። ስለዚህ በአጠቃላይ እንደ መንግስት በተቀመጠው አቅጣጫ እነዚህ ስራዎችን የበለጠ አጠናክሮ መቀጠር የበለጠ ቁርጠኝነት ይፈልጋል፣ የበለጠ ስራ መስራት ይፈልጋል። እስካሁን የሰራናቸው ውጤቶች ጥሩ ናቸው።
ትልቅ ከዚህ በላይ ከሰራን ብዙ ውጤት እንደምናመጣ ማሳያ ናቸው። ስለዚህ ሁሉም ለዚህ አገራዊ ሪፎርም ስራዎች እና የልማት ስራዎች የመንግስት ሪፎርም ስራዎች በትምርትም በአይሲቲም በሁሉም ዘርፍ ሁሉም ማህበረሰብ የግሉ ዘርፉን ጨምሮ የበለጠ መረባረብ አለበት ላለው አመሰግናለሁ። በጣም አመሰግናለሁ ክቡር ሚኒስትር። እሺ ተመልካቾች እንግዲህ ቀደም ሲል ለመመልከት እንደሞከርነው ኢትዮጵያ በተለያየ ርዕሰ ጉዳዮች በተለይ የብዛ ዘርፎች ላይ ነው የሪፎርም ስራዎችን ያከናወነችው። በዛሬው በዚህ በሳይንስ ሙዚየም በተካሄደው የሪፎርም ቀን የምክክር ፓናል ዲስከሽን ላይ በዋናነት የተነሱ ርዕሰ ጉዳዮች በተለይ በትምህርት ዘርፉ ላይ የተከናወኑ የሪፎርም ስራዎች ምን ይመስላሉ፣ በመቀጠል ደግሞ እንደዚሁም ከዚህ ከቴክኖሎጂ ጋር በተያያዘ የተሰሩ ስራዎች በፍትህ ዘርፉ የተከናወኑ እንደዚሁም ደግሞ በተለይ በዚህ በኢኮኖሚ ዘርፍን ከማሻሻል አኳያ የተሰሩ ስራዎች ምን ይመስላሉ የሚለው በስፋት የታየበት ነው፣ ለውይይት የቀረበበት ነው ማለት ይቻላል። የቀደም ሲልም የገንዘብ ሚኒስትሩ አህመድ ሺዴ ያነሱት ጉዳይ በተለይ ከዚህ ከሲቪል ሰርቪስ የኢኮኖሚ ማሻሻያ ጋር በተገናኘ በተለይ የመንግስትና የዜጎችን ግንኙነት ለማሳለጥ የራሱ የሆነ በጎ አስተዋጽኦ ያለው ዘርፍ ስለሆነ መንግስት ልዩ ትኩረት ሰጥቶት እየሰራ ካለባቸው ዘርፎች መካከል ነው። በጥቂቱ ይህንን ያህል ካልን ደግሞ ተመልሰን ሌሎች ርዕሰ ጉዳዮችንም በየመሃሉ እየመጣን የምናደርስ ይሆናል። ለአሁኑ በጣም አመሰግናለሁ። ስንታየው ወደ አንተ ወደ ስቱዲዮ ልመልሳችሁ።